እዚህ ቪዲዮ ላይ ደግሞ የምትመለከቱት ባይኖሚያሎችን ማባዛት የሚለው ርዕስ ይሆንና ነገር ግን በስፋት ሞዴል ወይም ደግሞ በኤሪያ ሞዴል ተጠቅመን እንዴት ባይኖሚያሎች እንደምናባዛ ነው የምንመለከተው ስክሪኑ ላይ እንደምትመለከቱት አንድ ትልቅ ሬክታንግል አለ እንደገና ደግሞ በውስጡ አራት የተለያዩ ከለሮች ያሉት ትንንሽ ሬክታንግሎች አሉ ስለዚህ ሁለቱም ተጠቅመን እንዴት ባይኖሚያሎችን እንደምናባዛ እንመለከታለን ማለት ነው በምሳሌ እንግዲህ ይሄ ሬክታንግል ትልቅ ትልቁ ሬክታንግል ማለት ነው ወርድ አለው ወይም ደግሞ ዊድስ ብለን የምንለው እሱም ደግሞ ኤክስ ፕላስ ፋይፍ ነው ኤክስ የምትወክልልን እዚ ከዚች እስከዚች ያለውን ዲስታንስ ነው ፋይፍ ደግሞ የሚወክለው ከዚህ እስከዚህ ያለውን ነው በተመሳሳይ በርዝመቱም በኩል እንደዚሁ ኤክስ ከዚህ እስከዚህ ነው ሶስት ደግሞ ከዚች እስከዚህ ያለውን ይወክልልናል ስለዚህ በዚህ መሰረት ትልቁ ሬክታንግል ርዝመቱ እና ወርዱ ስንት ነው ብለን ስንጠይቅ ወርዱ ቅድም እንደተነጋገር ነው ከዚህ እስከዚህ ያለው ርዝመ ማነው ደስተንስ ስለሆነ ምን አደርጋለሁኝ ይሄ ማለት ኤክስ ፕላስ ፋይቭ ይሆናል ማለት ነው ርዝመቱም እንደዚሁ በተመሳሳይ ቅድም እንደተነጋገር ነው በዚህኛው ጎን በኩል ያለው ቁመቱ ስለሆነ እሱ ደግሞ ምን ይሆናል ኤክስ ፕላስ ስሪ ይሆናል ማለት ነው ስለዚህ የዚህን የትልቁን ኤሪያ የትልቁን ሬክታንግል ኤሪያ ወይም ደግሞ ስፋት ማስላት ስንፈልግ ርዝመቱን በወርዱ ስለሆነ የምናበዛው ምን ይሆናል ማለት ነው ይሄ ኤክስ ፕላስ ስሪ ሲባዝ አልበል እንደዚህ ኤክስ ፕላስ ፋ ይሆናል ማለት ነው የትልቁን ኤሪያ ተጠቅመን የትልቁን ጎን ርዝመት እና ወርድ ተጠቅመን ስናሰላ ትልቁ ትልቁ ሬክታንግል ኤሪያ ይሆናል አሁን ደግሞ ትንንሾቹን ሬክታንግሎች ተጠቅመን ወይም ደግሞ የትንንሾቹን ሬክታንግሎች ኤሪያ ወይም ስፋት ተጠቅመን ደግሞ እንዴት እንደምናሰላ እንመለከታለን ለምሳሌ የመጀመሪያዋ ሬክታንግል በወይን ጠጅ ከለር ያለችዋ ሬክታንግል የእሷ ኤሪያ ምን ይሆናል ርዝመቷ ኤክስ ነው ወርዷም እንደዚሁ ኤክስ ነው ስለዚህ የዚች ሬክታንግል ኤሪያ ምን ይሆናል ኤክስ ሲባዛ በኤክስ ይሆናል ያም ማለት ደግሞ ኤክስ ስኩዌር ማለት ነው ከዛ በኋላ ደግሞ ከጎኑ ያለው ሬክታንግል በደማቅ ፒንክ ያለው ሬክታንግል ደግሞ እሱ ወርዱ አምስት ነው ርዝመቱ ደግሞ እንደዚሁ ኤክስ ነው ምክንያቱም ይሄ ና ሄ ነው ቲዩ ነው አንድ አይነት ስለሆነ ኤክስ ይሆናል ርዝመቱ የእሱ ስለዚህ የእሱ ሬክታንግል ኤሪያ ደግሞ አምስት ሲባዛ በኤክስ ነው የሚሆነው እሱ ምን ይሰጠናል ፋይፍ ኤክስ ይሰጠናል በተመሳሳይ በሳይን ከለር ያለችዋን ሶስተኛዋን ሬክታንግል ደግሞ ስንመለከት እዚጋ ያለችዋን ርዝመቷ ሶስት ነው ወርዷ ደግሞ ኤክስ ነው ይሄና አንድ አይነት ስለሆነ ስለዚህ የእሱ ኤሪያ ደግሞ ምን ይሆናል ስሪ ታይምስ ኤክስ ስለሆነ ስ ኤክስ ይሆናል የእሷ ኤሪያ ከዛ ደግሞ የመጨረሻው ሬክታንግል ቢጫው ሬክታንግል ማለት ነው የእሱን ደግሞ ወርዱ አምስት ነው ርዝመቱ ሶስት ነው ስለዚህ ኤሪያው አምስት ሲባዛ በሶስት ይሆናል ያም ማለት አስራ አምስት ማለት ነው አሁን የሁሉም የትንንሾቹ ኤሪያዎች የትንንሾቹ ሬክታንግሎች ኤሪያ አውቀናል ስለዚህ ያንን መሰረት አድርገን ካልኩሌት እናደርጋለን የትልቁን ኤሪያ የትልቁን ሬክታንግል ኤሪያ ማለት ነው ስለዚህ ይሄ ምን ይሰጠኛል አሁን ከመጀመሪያው ጀምራለሁ ይሄ ማለት የትልቁ ኤሪያ ወይም ደግሞ ኤ ቶታልን በለው ኤሪያ ቶታልን በለው ኤሪያ ቶታል ማለት ኤሪያ ዋን በፐርፕል ከለር ያለችዋ ማለት ነው ሲደመር ላለሁኝ ኤሪያ ቱ ያ ማለት ደግሞ በፒንክ በደማቅ ፒንክ የተጻፈው እሱም ቱን ብለው እንደዚህ ሲደመር ላለው አሁንም ሶስተኛዋ በሳይን ከለር ያለችዋ ኤሪያ ስሪን በላት ኤሪያ ስሪ ሲደመር አሁንም ላለሁኝ የመጨረሻው በቢጫ ከለር ያለው ኤሪያ ፎርን በለው ኤሪያ ፎር ማለት ነው ስለዚህ አሁን ኤ ቶታል ምን ይሆናል ኤሪያ ዋን ስንት ነው ብለን ያልነው ነው ወይም ደግሞ የመጀመሪያዋ ሬክታንግል ኤክስ ስኩዌር ነች ብለናል ኤክስ ስኩዌር ከዛ ሲደመር ቱ በደማቅ ፒንክ ያለው እሱ ደግሞ ፋይቭ ኤክስ ነው እንደገና ኤሪያ ስ በሳይን ከለር ያለው እሱ ደግሞ ስሪ ኤክስ ነው ውጤቱ ብለናል ስሪ ኤክስ ላለሁኝ ሲደመር ላለ አሁንም ኤሪያ ፎር አስራ አምስት ነው የመጣልኝ እዚ አስራ አምስት እዚህ ጽፋለሁ በዚህ መሰረት መጨረሻ ላይ መልሳችን ምን ይሆናል ማለት ነው ኤክስ ስኩዌር እንዳለ ይወርዳል ከዛ በኋላ ፋይፍ ኤክስ እና ስሪ ኤክስ ደግሞ ሲደመሩ ኤት ኤክስ ይሰጠኛል ስለዚህ ይሄንን እንደዚህ ያደርግና ኤት ኤክስ ስላለሁኝ ኤት ኤክስ ስላለሁኝ ሲደመር አስራ አምስት ይሆናል አስራ አምስት ይሆናል አሁን ይሄ ስትመለከቱት ፓድራቲክ ፎርም ነው እና የትልቁ ሬክታንግል ኤሪያ ነው ምክንያቱም ቅድም እንዳልኩት ትልቁ ሬክታንግል የትንንሾቹ የአራቱ ሬክታንግሎች ኤሪያ ውጤት ነው ትልቁ ሬክታንግል ኤሪያ ከትንንሾቹ አራቱ ሬክታንግሎች ኤሪያ ድምር ጋር አንድ አይነት ነው ብለን ባል መሰረት ይሄ ይሆናል መልሱ ማለት ነው ቅድም የተጠቀምነውን የትልቁን ኤሪያ ትልቁ ሬክታንግል ኤሪያ ብትመለከቱ ኤክስ ፕላስ ታይምስ ኤክስ ፕላስ ፋይ ብለን ያል ነው ይሄንን ብትተነትኑት ከዚህ በፊት በነበረን ቪዲዮ እንዳሳየዋችሁ የመጀመሪያው ባይኖሚያል ከሁለተኛው ባይኖሚያል የመጀመሪያ ተርም ጋራ የመጀመሪያው ባይኖሚያል የመጀመሪያ ተርም ከሁለተኛው ባይኖሚያል ሁለተኛ ተርም ጋራ እያደረግን ብንተነትነው የምናመጣው መልስ ከዚህ መልስ ጋራ አንድ አይነት ነው እናንተ ይህን ቪዲዮ አቁማችሁ ይሄንን ተንተናችሁ መመልከት ትችላላችሁ የዚህ ውጤትና የዚህ ውጤት አንድ አይነት ይሆናል ማለት ነው